ሰላም ሰላም ወዳጆች እንዴት አላችሁ? በሚገርም ሁኔታ አሁን ያለንበት ቦታ እንግዲህ ኢብራሂም እያስጎበኘን ነው። ፋርሙ ላይ ነው ያመጣን። በተለይ ግመሎችን ኤክስፖርት የሚያደርግበት ቦታ ነው ይሄ። ኢብሮ እንዴት ነህ? ሰላም ነው። ሰላም ነው። እንደምታያቸው አሁን እነዚህ ግመሎች ነገ መጫን ይጀምራሉ። 1300 ግመሎች ናቸው። እሺ፣ ወደ ኳታር ነው የሚሄዱት። 1300 ናቸው እነዚህ ናቸው። እነዚህ ወዴት ነው የሚጫኑት? ወደ ኳታር ነው የሚጫኑት። አንዳንዴ ወደ ኳታር ወይ ምንም። አሁን እነዚህ ለመሰብሰብ አንድ ወር ከ15 ፈጅቷል። በብዛት ከጊኒር፣ ከባሌ፣ ከሞያሌ አልፎም ደግሞ ከዚህ ከከሚሴ ሁሉ ይመጣል። ከተለያዩ ቦታ ነው መሰባሰባቸው። እነዚህ በመካከለኛ የሚባሉት ናቸው። ትንንሾቹም አይደሉ፣ በጣም ግዙፎቹም አይባሉ፣ ያንጎች ናቸው። በእድሜ ከ5 እስከ 6 ናቸው እነዚህ። ከአምስት ዓመት እስከ ስድስት ዓመት እድሜ ያላቸው ጫማ አለኝ። ሌላ እንትን ያለበት አለ፣ አሳያቸዋለሁ። አሁን ነገ ጀምሮ ሬዲ ናቸው። ተከትበው ሬዲ ሆነው ቦታ እንትን ተው ክትባት የሚሰጣቸዋል። ኤክስፖርት ከመደረጋቸው ይሄ አሁን ለመጫን ተዘጋጅተዋል ማለት ነው። እኛ በግብ እንጭናለን፣ ከብትም እንጭናለን። ያው ዞሮ ዞሮ ብዙ ትርፍ ይኖረዋል ባይባልም ለኤክስፖርት አድርገህ ግን ኢምፖርት ለማድረግ ያግዝሃል። ይህንን ኤክስፖርት አደረግና መድኃኒቶችን ደግሞ ኢምፖርት አደረግ። በዶላሩ የተወሰኑን 30% ለመንግስት ግቢ ታደርጋለህ። 70% ግን የመጠቀም እንትን ስላለ በ70% መድኃኒት ያስመጣበታል። እዛ እንትን ትላለህ እና እንግዲህ ያለንን ልከን አይደለም። አሁን ይሄ ወደ ስንት መሰለህ? ወደ 600-700 ሺህ ዶላር ናቸው። እነዚህ የምታያቸው አለ። ስለዚህ ለሀገር እንትን አለ። በአንድ ኦፖዚት ግመል ሲሆን በግ ምናምን ቢሆን ብዙ በግ ያስፈልጋል። ዶላሩ ትንሽ ይሆንባል። አንድ ግመል እስከ 700 ዶላር 800 ከ400 እስከ 450 እስከ 800 ምናምን ድረስ ነው በዶላር የሚሸጠው አንድ ግመል። ስለዚህ ጥሩ እነሱ ለምን ይፈልጋል? ለምግብና ነው ይፈልጋቸው። ለምግብ ያስፈልጋቸዋል። ወሰው ደግሞ እንደዛው ለሪቢ ማር ባይዞረ እንደ ጭነትም ያገለግላል። አርታ ካርት መድሊስት ላይ ለጭነት ይጠቀሙባቸዋል። ኦኬ፣ እነዚህ የምታያቸው ይሁት ተኝቷል። አሁን በልተው ናቸው በልተው አልበቀ እንትን ምትልበት ወዳጆች እነዚህ እንግዲህ ግመሎችን እያየን ነው የምንገኘው። እዚህ ወደ 1300 አካባቢ የሚጠጉ ግመሎች እንዳሉት ነው ኢብሮ የነገረን። እነዚህን ወደ ኳታር ነው የሚልካቸው እና ኤክስፖርት የሚደረጉት። ግመል የኔ ቆንጆ፣ በጣም በሚገርም ሁኔታ ፊታቸው የውሃ ፊት ነው አይደል? የግመል ፊት ወዳጆች፣ በሚገርም ሁኔታ በጣም ይደንቃሉ፣ ደግሞ ደስ ይላሉ። እድሜያቸውን እንደነገረን እዚህ ውስጥ ያሉት ግመሎች ከስንት እስከ ስንት ናቸው አልከኝ ብሎ? ከአምስት እስከ ስድስት የአምስት ዓመት ግመል ይህንን የሚያክል የሚገርም ነው ወዳጆች። እነዚህ ብትመለከቷቸው ከአምስት ዓመት እስከ ስድስት ዓመት እድሜ ያላቸው ግመሎች ናቸው። ክትባት ተሰጥቷቸዋል። ሕክምና የሚያስፈልጋቸው ታክመው ጤናቸው ተጠብቆ ነው እንግዲህ አሁን ለኤክስፖርት ዝግጁ ናቸው ማለት ነው ወዳጆች። እንደዚህ አይነት ኤክስፖርት ኢብራሂም እንደነገረን ጠቀሜታው ለሀገር በጣም ቀላል የማይባል ነው። በተለይም ደግሞ እሱ መድኃኒትን ስለሚያስገባ መድኃኒት ኢምፖርት ያደርጋል ማለት ነው። እነዚህን ኤክስፖርት አድርጎ ያሉንን ነገሮች ኤክስፖርት በማድረግ የሌለንን መድኃኒት ደግሞ እንግዲህ ማምረት እስክንጀምር ደግሞ ኢምፖርት ያደርጋል ማለት ነው ኢብራሂም። በድጋሚ አብሮኝ ዛሬ አሁንም እንትና አለ። ደስ አለኝ አበራ። እንደተመከቱት ኢብራሂምን እየጠየቀው ነው የሚገኘው። እንግዲህ አካባቢውንም በዛው ላሳያችሁ ብዬ ነው። ሰላም ነው ወንድሜ፣ እንዴት ናችሁ? ሰላም ነው። ግመሎች እንዴት ነው? ስለ ግመሎች ምንድን ነው የምትነግረኝ? እስኪ ጥሩ ጸባያቸው፣ ደስ የሚል ነገር ደስ ያሳዝናሉ አይደል? ገራገር ናቸው። አይራገጡ ምን አይሉ በውስጣቸው ስትዘዋወር አይራገጡም። ድምጽ እያሰማ ያው ድምጽ ሳይሰማ ሲቀር ይደነግጣል። ድምጽ ኮሽ ግን ድምጽ ማሰማት አለብኝ። ስታሰማ አይነኩም። ዛ ይደነግጣል። አሁን ነው በጣም ደስ ይላሉ። ሆይ ሆይ እያልክ ብቻ እዚህ ጓደኛ ናቸው ብዙ እንትን አይሉ ማለት
አዎ ደስ ወዳጆች እንግዲህ እንደምትመለከቱት ምንድነው የሚበሉት ግመሎች? ሳር ነው ይበሉት እንደ ወንጀል ሳር። አዎ የተለየ ምግብ አላቸው? ሳር ብቻ ነው። ሳር ውሃ ብዛት አይጠጡ? ውሃ ትንሽ ነው የጠጡት ወይስ? እንደ ሰው ግን ባሰ ቢጠፋ ግን አይቸገሩም አይደል? ያስቀምጣሉ። ለአራት ቀን ለአምስት ቀን ሳይጠጡ ይቆያሉ? ወዳጆች አዳማ ናዝሬት አካባቢ ነው እንግዲህ የምንገኘው። ይሄ የምትመለከቱት ግመሎች የሚላኩበት ወይም ደግሞ ከዚህ ነው እንግዲህ የሚላኩት ማለት ነው። እነዚህን እንደነገረኝ ኢብራሂም ነገ ዕለት ምናልባትም ተጓዥ ናቸው፣ ተሰናበቷቸው። በተለይ ግመል አያች በጣም ይገርም ነው። ወረቱን ሊዝ አርገን ነው እንትን የምናደርገው። በጠቅላላ ስንት ነው? ረመዳን እስከ አረፋ ባለው ነው የከብት ስራ የምሰራው ነው። ሌሎችም በግ ከብት በብዛት የምሰራው በዚህ በሶስት ወሮች ፒክ ሲዝን ናቸው። ፒክ ሲዝኖች ናቸው የሚላከው አብዛኛውን ወደ አረብ ሀገራት። አረብ ከብቶች ሲሆኑ በብዛት አሁን እንትን የምትል የመን ነበረ ድሮ በብዛት የዛሬን አያርገውና የመን እንትን አለች። አሁን ግመል ሲሆን እስከ ሊቢያ፣ ባህሬን፣ ኳታር፣ ኦማን እንትን ይላል። በጎች ምናምን ደግሞ ሳውዲ አረቢያ ድረስ አለ። በጣም ገበያ አለ። የበግ ምናምን ከሆነ ማለት ፍየሎች፣ በጎች አሁን አረፋ ሲመጣ ለዱህያ ለአረፋ ዱህያ ስለሚፈለግ በብዛት በግ ትጭናለህ። አሁን ወደ ሳውዲ ምን ያህል ጊዜ ሰራ ይሄን ብሏል? እኔ ድሮ የአንድ ድርጅት ኃላፊ በነበርኩበት ጊዜ ጀምሮ ነው እዚኛው ላይ። አሁን አንድ ሶስት ዓመት ድረስ ይህን ብቻ እህልም ኤክስፖርት አደርጋለሁ። ሲሪያልስ አሉኝ፣ እነ ሶያቢን፣ እነ ነጭ ቡሎቄ፣ ቀይ ቡሎቄ የሚባሉ አሉ። እዛ አዳማ አሳያቸዋለሁ፣ ዌራውሶች አሉ፣ እነሱንም እሰራለሁ። ያው ዞሮ ዞሮ ብዙ ትርፍ ኤክስፔክት አታደርግም ከኤክስፖርቱ። ግን ኤክስፖርት እንደ በዜሮ በሎስም አልሰራም፣ ትርፍ አለው። ኢምፖርት ታደርጋለህ በሁለቱም። እናም ይኸው ተወሰነ ሳትስፋይድ የሚያደርግህም ለሀገሬ የሆነ ዶላር አምጥቻለሁ ብለህም ለሀገሬ ዶላር ታስመጣለህ። ሁሉንም ዶላሬን አልጠቀም እኔ የሆነ ያክል። ለምሳሌ ላስት ይር ከላኩት ወደ 4 ሚሊዮን 5 ሚሊዮን ዶላር ላይ አንድ ቤሳቤስ ላይ አልወሰድኩም። ራሴም ኢምፖርት አላረኩም፣ ለባንኮቹ ነው ገቢ ያደረግኩት። መሸጥ አልፈልግም እኔ ዶላር ሽያጭ ክምትስ የሚለውን አላደርግም። እዛው የተቻለውን ያክል እዛው ቀርቷል። በሌላ በቸገረኝ ጊዜ ጠይቃለሁ፣ ባንኩ ይሰጠኛል። ከእንደገና ደግሞ አንተ ኢምፖርት ላይም ስለምትሰራ ብዙ አትቸገርም። እኔ ግመል አይቼ አውቃለሁኝ። ወደ አፋር ለስራ ሄጄ አውቃለሁኝ። እነዚህ አፋር አካባቢ በተለይ እንዲሁም ደግሞ በአማራ ክልልም ደግሞ ሰሜን ሸዋ አካባቢዎች ላይ ግመሎች አሉና አይቻለሁኝ። እንደነ አልዩ አምባ አልዩ አምባን የመሳሰሉ ሀገራት ሄጄ አውቃለሁኝ። አንተ ለመጀመሪያ ጊዜ ነው በቅርብ ስታይ? በሩቅ ነው ማቀማ የነበረው በመኪና ሳልፍ እንጂ። ምን ተሰ ግመል ስታይ ምን አልክ? የሆነ እንትን የሚል አንጀት የሚበላ ነገር አያለው አይደለ? እረኛም ስለነበርኩ እንደዚህ አይነት እንስሳቶችን መሸጥ ከባድ ነው የሆነው አይደለ? ከእንትናቸው ከመጀመሪያ ከፊታቸው ገጽታ የሆነ ትህትና ምናምን ትህትና አላቸው። እውነት እንደ ትልቅነታቸው አይቀብጡም። አሁን በዚህ ጊዜ ዝም ብሎ እንድንብል ይመጫል። ስትረካው ምን ስትል ምንም ከፊታቸው ሆነ የሚያዝኑ ምናምን ነገር አይመስሉም። እንደዛ ነው። እኔም ቅድም የሚገርም ነገር አሁን አንተ ይህን ሳትል ሳትሰማ በፊት እኔም ስል የነበረው ነገር ይህን ነው። ፊታቸው የዋህ ፊት ናቸው። ኤግዛክትሊ የዋህ በጣም ትህትና ያልኩት የዋህ ለማለት ትህትና አላቸው በጣም እሱ ከወድጀዋለሁ። በጎች ነበሩ ነበሩ እነዚያ ይመስለኝ። ግን እነዚህ በጎችን በሂደት ነው የምታውቃቸው። እነዚህ ግን ስታያቸው ራሱ ሲያመነዥኩ ይዛ እውነትን ጋ ያሳየኋቸው ነው። እንደ ወዳጆች እንዳልከው በጣም በትህትና ነው የሚያመነዥ። ደስ የገለጻት አገላለጽ በጣም ደስ ብላኛለች። እና ፊታቸው በጣም ትህትና አለው። ምንድን ነው አንዱ ነገር በነገራችን ላይ
እንዳልከው ይሄን ግዙፍ ሰውነት ይዘህ አመጸኛ ለመሆን እኮ ብዙ ህዝብ አለኝ፣ ብዙ ፓርቲ አለኝ ማለት አዎ። ስንቱ እንደዚህ ብሏል። ወደኛ ስናመጣ ደጋፊ አለኝ፣ ግዙፍ ነኝ እኔ፣ ተመልካች አለኝ፣ ማንንም አይችልኝም። ወዳጆች እንግዲህ በየማሉ በግመልም ሆነ በበግ አመካኝተን ፖለቲካ ማውራታችን እንደማይቀር በዚያው አጋጣሚ እንድታቁልን ያስፈልጋል። ግመሎችን ማየት የሆነ ደስ የሚል ነገር እንዳለው ነው የተረዳሁትና ኢብራሂም ወደ ላይ ወጥቷል። እንግዲህ የተለያዩ ሰራተኞችንም በመጎብኘትና በማየት ላይ ይገኛል። ይህም ቦታ በሊዝ እንደያዘውና በዚህ ቦታ ላይ እየሰራ እንደሆነ ነው እንግዲህ የነገረን ማለት ነው። ኢብሩን በርታ ልንለው እንወዳለን። ሁላችሁም ይህንን ዝግጅት ሼር ላይክ በማድረግ የምድራችን በጣም የዋህ እንስሳቶች ግመሎችን እያየን እንደምንገኝ ወዳጆች ጠቁሟቸው፣ ተመልከቱ፣ እዩ በሏቸው፣ አሳዩቸው። ወዳጆች እንዴት አያችሁት? የሆነ ደስ የሚል ነገር አለ። እውነቱን ለመናገር እኔ በጣም ደስ ብሎኛል። ያየሁትን ነገር ላሳያችሁ በሚል ነው እንግዲህ ይህንን ነገር የምናሳያችሁ። ከእንደገናም ደግሞ በተለይም ኢብራሂም እየሰራ ያለውንም የስራ እንቅስቃሴም ብናይለት ደስ ይለናል በሚል ነው እንግዲህ ግብዣውን ተቀብለን የመጣ ነው ማለት ነው። ወዳጆች እስቲ ግመል የመንካት ስነ ስርዓት ላካሄድ ነው። እስቲ ምን ይፈጠራል የሚለውን አብረን እናያለን። ግመልዬ የኔ እናት ሰላም አውይ ውይ ውይ አይ ሆነ ታስፈራራ ነገር አለ። እናቱ ቆጣ ነገር ብላለች። ጥፋል ይገዚላችሁ እንደ ያለች ወደ ነገር እያለች ይመስላል። ለማንኛውም በርካታ ግመሎች መሀል እንገኛለን። በጣም ደስ ይላል። እነዚህ ግመሎች በጣም በቅርቡ ወደ ኳታር የሚሄዱ ናቸው። እንዴት አያችሁት? የሆነ ደስ የሚል ስሜት አለው አይደል? በጣም ደስ ይላል ወዳጆች። እዚህ ጋር ምን እየተከናወነ ነው? አንተ አትተውም? የተለያዩ ቦታዎችን አይተናል፣ ጎብኝተናል። ግን ደግሞ ይሄኛው ለየት ያለ ቦታ ይመስላል ወዳጆች። በመሀል ለማለፍ የፈራሁበት ሁኔታ ነው ያለው። ነገር ግን ብዙም ሳንፈራ ሳንኮራ እናልፋለን ማለት ነው። እንደዚህ ደስ ይላሉ በጣም።